የሃይማኖት ካባ ለብሶ የመርገም ቃል የሚናገሩ ሰዎች ዶክተር አብይ አህመድ እንዲረገም አልፈልግም። የርግማን ቃል መናገር የጣንቋይ ስራ ስለሆነ መጋረጃ ውስጥ ቁጭ ብሎ ጣንቋይ መሆን ይችላል። ማን ምትባል ጣዖት አለች? ሴት ጣዖት አርሴማ። አርሴማ ጣዖት ናት አይደል? የሞተች ጣሊያን ብሩክ ፍሬከርስኪ እንኳን የጎጃም ዲያቆናቶች ብርክት ብለው ሊጮሁ ይህንን የጎጃም ፍየሎችም አይሉት። አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለ ሰላም ጤና ስትልኝ ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምቃችሁልኝ። እኔ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ምን እንመለከት እንግዲህ ብዙዎችን ያነጋገረና ያስቆጣ የሚገኘውን የኢቢኤስ ቲቪ ውርደት የማስደምጣቸውናል። የድምጼ ቅላጼን ስለወደዱት ከወር እስከ ወር በቅዳሴ እንዳገለግል ተደረገ። እንዴው ጨማር ደሞ እዩ ጮህ የተባለው ፓስተር አሁንም ቢሆን እንግዲህ አባቶችን መዛለፉን አባቶችን መሳደብ አላቆመም። እሱንም የማስደምጣቸውናል። የሃይማኖት ካባ ለብሶ የመርገም ቃል የሚናገሩ ሰዎች እንዴው ደሞ አንድ ሴት ፓስተር ስለ ሰማያቱ አርሴማ ተናገረችው። የተባሉ ልጆች ያስቆጣ ቪዲዮ አለ። ለሱም ምላሽ የምንሰጥ ይሆናል። በዚህ ምድር ላይ ማን ምትባል ጣዖት አለች? ሴት ጣዖት አርሴማ። አርሴማ ጣዖት ናት አይደል? ስለዚህ ሁላችሁም ይሄውልስ ጀምሩ። ላይክ ማድረጋችሁን እንዳትረሱ። ምንድነው ዝም ብለ የምታየው? አንተ ዝም ብለ ከምታየው ፎሎ ላይክ ቢታደርግ ለኔ ጥቅም ነው፣ ለአንተ ምንም አይጎዳም። በቃ ተው ተው ተው። አሁን ከተመነደው ወደ ቪዲዮአችን ይድረስ። ለአንገተ መላጣ ኦርቶዶክሳውያን ብዙ ጊዜ ያስተዋልኩት ጉዳይ ነውና ቪዲዮ ልሰራበት ስል ወንድሜ ያያዘለታ ትላንትና ቪዲዮ ሰርቷል። አመሰግናለሁ። በእርግጥ ጉዳዩን ለማጠናከር ነው እኔም ቪዲዮ ለመስራት ስላልተመቸኝ ነው። ሐሳቡ ምንድነው? ቁርጥ ባለ ቋንቋ በተለያየ ፕሮግራም ላይ ስትገኙ እህቶች አንገታችሁ ባዶ የሚሆነው ለምንድነው? በመስቀል ታፍራላችሁ ወይ? በማተብ ታፍራላችሁ ወይ? ነው ወይስ ያንን ማተብ አንገታችሁ ላይ ካየ ካሜራማኑ ያስወልቃችኋል ወይ? ለፎቶ አይሄድም ወይ? ምንድነው ፖይንቱ? ለዛ ክብር የበቃችሁት በማን ነው? በእግዚአብሔር አይደለም ወይ? በራሳችሁ ያደረጋችሁት አንዳች ነገር እንደሌለ ታውቃላችሁ። ስለዚህ ለእንደዛ ነገር ሁሉ ያበቃችሁ እግዚአብሔር ሆኖ ሳለ የዛን ቀን ግን ስትደርሱ የእሱ መሆናችሁ የሚገለጥበትን መገለጫችሁን ታስቀምጣላችሁ። ለምን ይሆናል ይሄ? እና በብዛት ይሄ ነገር እየተደጋገመ ስለሆነ እህቶቻችን ልቦና እንድትገዙ ነው። ወንድሞችም ካጠገባችሁ የምትቆሙ ወንድሞች ክርስቲያኖች፣ ኦርቶዶክሳውያን ካላችሁ ማህተብ ካላሰረች ሴት አጠገብ ቆማችሁ ፎቶ እንዳትነሱ ነው ወይስ? እኔ ባይሙሬ ላይ የሚመላለስ አንድ ጥያቄ ያለ ምንድን ነው፣ በሰዓቱ ምንድን ነው የምታደርጉት? ያንን ማተብ አውልቃችሁ የሆነ ቦታ አስቀምጣችሁት ያንን ኦኬዥን ከጨረሳችሁ በኋላ መታችሁ ትለብሱታላችሁ? ወይስ በየጊዜው አዳዲስ ማተብ እየገዛችሁ ምናምን እንደ ተራቃ ነው የምታደርጉት ወይ? ስለዚህ ቤተክርስቲያን የሰጠቻችሁ የክብር የእግዚአብሔር ልጅነታችሁ የሚረጋገጥበት የተረጋገጠበት ዋጋ የተከፈለበት የክርስቶስን መስቀል ካፈራችሁበትማ ሌላ ምን የሚያስደስት ነገር አለ? ከዚህ መስቀል ጋር የሚወዳደር ምን ፕሮግራም አለ? በዚህ ምድር ላይ ምን አይነት ፕሮግራም አለ? ከዚህ አንዳንድ ጊዜ ትልልቅ ፕሮግራሞች ላይ ስትገኙ ምድራውያን ሰዎችን ፈርታችሁ ወይም ለቦታው አይመችም ለሚሉት ነገሮች አፍራችሁ ከአንገታችሁ ላይ ማህተብ የምታወልቁ ኦርቶዶክሳውያን ካላችሁ እባካችሁ እባካችሁ ጥንቃቄ አድርጉና ለማህተባችሁ ትልቅ ክብርና ትልቅ ቦታ እንድትሰጡ ነው። ያያዘለታ አመሰግናለሁ፣ ሀሳቤን በደንብ አድርገህ ስላነሳልኝ ነው። ብዙዎቻችሁም ታዝባችኋል ይህን ነገርና ኮሜንት ላይ ገብታችሁ ማህተባችን ከአንገታችን አይወልቅም እያላችሁ አጋርነታችሁን አሳዩ። እግዚአብሔር አምላካችን በማህተባችንና በእምነታችን ያጽናል። በእውነት ለወንድማችን ቃሎትን ያሰማልን። ብዙ ጊዜ የታዘብነው ነገር ነውና በተለይ አርቲስቶቻችን አብዛኛው ጊዜ ማህተብ አያደርጉ አንገታቸው ላይ። ድራማ ሲሰሩ ሊሆን ይችላል ወይም የሆነ ሙዚቃ ውስጥ ሲሳተፉ ሊሆን ይችላል፣ አንገታቸው ላይ ማህተብ አያስሩም። ያፍሩበታል ይሁን ወይም ለዚህ ቦታ አይመጥንም ብሎ ይሁን አናቅም እሱን። እና እስቲ የምታውቁት ሰው ካለ እንደዚህ አይነት ስራ የሚሰራ ሰው ካለ ብትነግሩትና ብትመክሩት መልካም ነው ብዬ ነው የማስበው። በዚህ ምድር ላይ ማን ምትባል ጣዖት አለች? ሴት ጣዖት አርሴማ። አርሴማ ጣዖት ናት አይደል? የሞተች ጣሊያን። ስለዚህ ቅድስት አርሴማ ማን ነች? እናቷ ከቅድስት አትናስያ ከአባቷም ከቅዱስ ቴዎድሮስ በሮም ጣሊያን የተወለደች በአርመን ሰማዕትነትን የተቀበለች ድንቅ እናታችን ነች ቅድስት አርሴማ። ገድሏን ሙሉ ብታነቡት አንደበቷ የኢየሱስ ክርስቶስን አምላክነትና ጌትነት የቀራኑንም ውለታ የሚመሰክር የሚናገር ወንጌል የምትሸት ጳውሎስን የመሰለች ድንቅ እናት ናት። ቅድስት አርሴማ ጳውሎስ እንደተናገረ እኔን ክርስቶስን መስያለሁና እናንተን እንምሰሉ እንዳለ ጳውሎስን የመሰለች ድንቅ እናት ናት። በረሃ ለበረሃ የተንከራተተች ስለ ክርስቶስ ወንጌል ስለ መንግስቱ
بسر بيت يتت عالج انديو بمجر رشا اندباتو تشو اندنب اولوس اندنب ايتروس بسايف بيت قوما بميكدو نغستات فيت قوما سلا كريستوس املاك النت مسكرا سماعت النت ريتك ابلج دنك الناتنا رسوا بچام مال اللجم ناغاتا ان باربارا ان كيرياكي ان لوسيا ان كاترين ليلو ان كيرياكي ሌሎችም ቅድስት እናቶች በኦርቶዶክሳውያን ብቻም አይደለም በካቶሊካውያን ጭምር እጅግ ተወዳጅ የሆኑ ድንቅ ድንቅ ስራዎችን የሰሩ ለክርስቶስ ብለው ራሳቸውን የሰጡ ሞትን የናቁ ድንቅ እናቶቻችን ናቸው። ቅድስት አርሴማን በጣም ለምንድን ነው የምትወዷት ካላችሁን ገርሏን ገስታችሁ ማንበብ ትችላላችሁ። በጣም ኢየሱስን ስለምትወደው ነው። ኢየሱስን በጣም የሚወደውን ሰው ደግሞ እኛ በጣም እንወዳለን። እና አርሴማ ኢየሱስ ኢየሱስ ስለምትል እኛ በጣም ወደድናት። ያልገባቸው ቀደም እንደሰማችሁት ጣዖትናት ይላሉ። እዛ ቤት ሆነውም የገባቸው ኡነቱን መንገድ እየተከተሉ ያሉ ሰዎች ደግሞ እንዲስለሷ ይመስክራሉ። መጨረሻ ቆንጆ ሴት ነች። ከዛው ሰዱለት ንጉሱን ልታገቢ ነው ተብላ ተወሰደች። ማለትም ማለት ነው ኤምፐረር ነው የምታገበው ሮማን ሚገዛ እንደ ቄሳር ነው አላገባም ማለት። ለምን እንደሆነ አላገባም ያለች እኔ የኢየሱስ ክርስቶስ እጮኛ ነኝ ነው ያለችው። በእውነት ወንድማችን ቅዱሳን ያሰማልን። በነገራችን ላይ ቅዱሳንን ለማመስገን የጸጋ ስግደት ያክብሮት ስግደት ለነሱን ለማመስገን መመረጥ ያስፈልጋል። ዝም ብለ እንደዚህ ከመረጥ ነሰ የምናደርገው ነገር ሳይሆን እግዚአብሔር ከመረጠን ነው ቅዱሳንን የምናመሰግነው። በጣም የተባረከ አንደበት ነው ቅዱሳን ያመሰገነ። ምን አለበት እንደሱ እንደሆንኩ ምን አለበት እንደሷ በሆንኩ ብሎ የሚኖር ሰው ሲመረጥ ነውና ሁላችንም እንግዲህ እግዚአብሔር ልቦና ሰጥቶን ወደዚህ መስካረትን ይመለሰን ያምላካችን መልካም ፍቃድ ይሁንል። ሌላው ደግሞ እንግዲህ ፓስተር ዮሐንስ ተናገረ ነገር አለ። ከዛ በፊት ግሪስቲ ኤቢኤስ ቲቪ በጣም አዋርዶናል ማለት ይቻላልና ከአንድ ቴሌቪዥን ጣቢያ የማይጠበቅ ነገር ነው ያስተላልፈው። ላስደምጣችሁ እስቲ። ይድረስ በውሸት ዝነኛና ታዋቂ ለወንከው የፕሮቴስታንት ዘማሪ ተከስተየትነት በትናንትናው ዕለት በኤቢኤስ ቴሌቪዥን ላይ ቀርበህ የሰጠኸውን ቃለ መጠይቅ በአጋጣሚ ሰማሁት አዳመጥኩት። በሰማሁት ነገር ልቤ እጅጋዝ ነውባል። ይልቆንም ውሸት ሲደጋገም እውነት ይሆናል ወይንም ይመስላል የሚለውን ቢሄድ ካንተ ማረጋግጥሽ ይያለው። ከብዙ አመታት በፊት የቆሎ ተማሪ እንደነበርክ ዶክመንተሪ ተሰርቷልህ ካሴ ሰርተህ በዚህ ቤተክርስቲያን ላይ ንግድህ አትርፋል። ታዲያ ያ ንግድ አዋጭ ሆኖልሃል መሰለኝ በመጽሐፍ ደረጃ ውሸት ክራሳትመህ በሀገሪቱ ቴሌቪዥን ላይ ቀርቦ ተነበበልህ። ከውሸት መካከል በ12 አመትህ ከጎጃም ወደ አዲስ አበባ እንደገባህ ተገልጣለህ። ከዚያ በፊት ግን በዚያ ቤት እንዳለህ በቆሎ ትምህርት ቤት እንዳለህ ይልቁንም በጎጃም ደጀን ቅዱስ ጊዮርጊስ ቤተክርስቲያን ውስጥ በዲቁና ተቀጥረህ ለብዙ አመታት እንዳገለገልክና ብዙ ወዳጆችን እንዳፈራህ ተገልጣለህ። አረ እንዲያውም የዲያቆናቱ ደግሞ 12 ብር ሆኖ ሳለ ለአንተ ግን ከድምጻዊነት የተነሳ እጥፍ ይከፈል እንደነበረ 24 ብር ደግሞ ይከፈል እንደነበረ ትገልጻለህ። ጋዜጠኞቹም ይዋዛ አይደሉም። እስኪ ከተማርከው አንዱን በለልል ሲሉ ያልከውን እስኪ ላስደምጥህ ወንድማለ። የሁለት ዲያቆናት ደሞዝ 24 ብር እንዲከፈልኝና የድምጼ ቅላጼን ስለወደዱት ከወር እስከ ወር በቅዳሴ እንዳገለግል ተደረገ። ይህም ደብር ረዘም ያለ ጊዜ የቆየውበትና በድቁናየም ወዳጅነትንም ያገኘውበት ነበር ይላል። ወደዚያ ዘመን ልንመለስ ነው ታስተውሷል። ደስ ይለኛል በጣም። ቅላጼውንስ አሁን ታመጣዋል? አለ ብርክታንቲ ማነስተ ወብሩ ፍሬከርስቲ ወፍስታንቲ እንተታምን እንደዚህ ነው። ሰማው ሰማችሁ ሊቃውንቱ ብርክት አንቲ ማንስ ብርክት ብርክት ያልክ ተጮሃል አይደል? እጅ ከፍንጅ ተይዛል። እንኳን በዚያ ቤት ያለፉ በቆሎ ትምርት ቤት በነገራችን ላይ ይሄ ቃል ብርክት አንቲ ማንስ የሚለው የአርብ ውዳሴ ማርያም ነው። ከሉቃስ ወንጌል ላይ የተወሰደ ነው። ነገር ግን አንተ እንደምትለው ግን አይደለም። ዜማውም እንደዚህ አይደለም። ከየት እንዳመጣው እጅ ከፍንጅ ተይዛል። ያለምማርህ ውጤት ብርክት ይያልክ ስትጮህ ነው።
እንኳን የጎጃም ዲያቆናቶች ብርክት ብለው ሊጮሁ ይሄንን የጎጃም ፍየሎችም አይሉትም። ላምባሉ አለበት ኩበት ለቀማ ይሉሃል አንተ ነህ። ከ12 ዓመት በፊት ጎጃም ውስጥ ተቀጥረህ አገለገልክ ያውም በደሞዝ። እነዚያ ቀን ያዋቂ ዜማ አዋቂዎች ሊቃውንቱ የማይቀጠሩበት ደሞዝ ላንተ ጎጃም ውስጥ እንዲያው አገልጋይ የሌለበት አካባቢ ብትጠራ ምን አለበት? እንደው እንድትታመን ብዬ ነው። ዜማው ዘሩ እድሜህን ውሸት ነው። የዋለው ምንድነው? እንግዲህ ቆሎ ትምህርት ቤት ገብተህ ሊሆን ይችላል እኮ ፊደል ቆጥራ ሊሆን ይችላል መልእክት ዮሐንስ ብለህ ሊሆን ይችላል። እሱ ግን ተማርካ ያሰኝህም። ዳሩ ግን መቼም ከኛ ቤት ወደዚያ ሲሄድ ቤተክርስቲያኗን ለማሳጣት ዝነኝነትን ለማትረፍ ተጠቀሙበት የለ። መርጌታ ሳትሆኑ መርጌታ ነን፣ የተማራችሁ ሳትሆኑ ተመረናል፣ ጠምጥማችሁ አመማችሁ ትታያላችሁ። መቼም በዚህች ቤተክርስቲያን እንዴት እንደነገዳችሁባት ፎቶ እኮ የሚናገረው መጽሐፍ ላይ ያሳተምከው ፎቶ መዝሙር ስታወጣ የፕሮቴስታንት መዝሙር ስታወጣ የተነሳው ፎቶ ነው። ዶክመንተሪ የተሰራበት እንደሆነ እኛ አናውቅም። ጥያቄው ግን በአንተ ቤተ እምነት ውስጥ ክርስቶስ ያለ ውሸት አይሰበክም አይከብርም? ውሸት ካልተጨመረበት ወንጌል አይጣፍጥም በእናንተ ቤት? ህሊናህ ምን ይልሃል? እዛ ተወልደህ ያደግክበት አካባቢ ሊቃውንቱ ሲሰሙ ምን ይሉሃል? ወላጆችስ እንዴት ይታዘቡ ይሆን? ህሊናህ አይቆረቆረህም ወይ ወንድም አለ? መቼ ነው ንስሐ የምትገባው? ትናንትና በልጅነቴ የእንጀራ ጉዳይ ሆኖ ልትዋሽ ትችላለህ። ዛሬስ? ዛሬ የምትበላው አጥተህ ነው? መጽሐፉ እንደው ባይታተምስ? ሰው ንስሐ እየገባ ይዋሻል? ንስሐ እየገቡ መዋሸት ምን ይሉታል? ይሄ መቼ ነው ንስሐ የምትገባው ወንድም አለ? እኔ እንጃ። ሆነ ለአባታችን ቃሎትን ያሰማልን፣ እንዲሁም ደግሞ ረጅም እድሜና ጤና ይስጥልኝ። በዚህ ጉዳይ ላይ እንግዲህ ያላችሁን ሀሳብ ኮመንት ላይ አስቀምጡልኝ። ግን እንደ አንድ ሰው እኔ ትንሽ የተሰማኝ ምንድን ነው ከልጁ የበለጠ የኤቢኤስ ቲቪ ስግትና ነው በጣም የገረመኝና፣ ብዙ ጊዜ እናውቀዋለን እንግዲህ ኤቢኤስ ቲቪ ብዙ ጊዜ ይሳሳታል፣ ይቅር ይባላል፣ ብቻ ሰብስክራይብ አታርጉት ምናምን ይባላል። እኛም ተመልሰን እናደርገዋለን፣ ምክንያቱም አንዳንድ ፕሮግራሞቹ ደስ ስለሚሉ። ማተብ አስበጥሶ ድራማ ያሰራል፣ ማተብ አስበጥሶ እዛ ላይ እንዲቀርቡ ያደርጋል። ኤቢኤስ ቲቪ የሆነ ላይ ያመረገው ኤቢኤስ ቲቪ ነው። እና አሁን ደግሞ እንደዚህ አይነት ውሸት አቅርቦልን እንግዲህ ብዙዎች አድምጠዋል። እና በዚህ ጉዳይ እስቲ ያላችሁን ሀሳብ ኮመንት ላይ አስቀምጡልኝ። እስቲ ወደ የጩፋ ቪዲዮ እንሂድ። ለሀገር እንጸልያለን፣ ለጠቅላይ ሚኒስትር እንጸልያለን፣ ለሚኒስትሮች እንጸልያለን፣ ለአገልጋዮች እንጸልያለን። እያንዳንዱ ሰው ላይ ነው ምጸልዩ። ሃይማኖተኛ ከሆናችሁ ፖለቲካ ውስጥ አትግቡ፣ ፖለቲከኛ ከሆናችሁ እንትን ውስጥ አትግቡ። ከመረጥኩ የአንተ ጉዳይ ያገባኝ፣ እኔ አይደለም እንደ የመረጥኩ። አትግባ ካልክ ካርድ ይዘህ እንዳትመጣ። ስለ ኢትዮጵያ ጉዳይ ያገባኛል፣ ስለ ኢትዮጵያ ጠቅላይ ሚኒስተር ጉዳይ ያገባኛል። እኔን እየመራ ያለው የሀገር ጠቅላይ ሚኒስተር ዶክተር አብይ አህመድ እንዲረገም አልፈልግም፣ እንዲባረክ ነው የሚፈልገው። ለሀገር መሪዎች እንድንጸልይ ስለሚያዘኝ ምንም ማድረግ አይቻልም። የሃይማኖት ካባ ለብሶ የመርገም ቃል የሚናገሩ ሰዎች የተሰጣቸው እርግማንን የሚናገሩበት አንደበት ከሆነ መጽሐፍ ቅዱሳቸውን አስቀምጦ ልብሳቸውን አውልቆ የእርግማን ቃል መናገር የጠንቋይ ስራ ስለሆነ መጋረጃ ውስጥ ቁጭ ብሎ ጠንቋይ መሆን ይችላል። እስራኤላውያን እንዲረገሙ ባላቅ የተባለ ሰው ገንዘብ ከፍሎ በላምን አመጣ። ሲደርስ ግን እግዚአብሔር ጉሮሮን ይዞ መርገምን ወደ በረከት ነው የቀየረው። እኔ በኢትዮጵያ ላይ የተነገረውን መርገም ወደ በረከት ቀይሬያለሁ። አሜን። ቤተ መንግስት ላይ ወደ በረከት ቀይሬያለሁ። አሜን። ኢትዮጵያ ውስጥ ወደ በረከት ቀይሬያለሁ። አይ ነይ ትንሽ አስቃሉላ። ወደ በረከት ቀይሬያለሁ ነው ያለው እንጂ እንድቀየር ጸሎት አደርጋለሁ ያለ እርግማኑ ወደ በረከት ቀይሬያለሁ አለ። ኦሬዲ የቀየረው ማን ነው? እሱ ነው። እሱ ላይ ያለ መንፈስ እግዚአብሔር ሳይሆን ከተባለ ማለት ነው። እሱ እንደሚለው የቀየረው እሱ ነው። ቀይሬያለሁ አለ። አይመች ግልጽ ለማንነት እየተናገረ እንደሆነ ግልጽ ነው የሚታወቅ ነው ማንን እየነካ እንደሆነ። በነገራችን ላይ ማወቅ ያለብን ነገር ዛሬ በእኔ የደረሰው ነገ ወደ አንተ ነው ተራው ይደርስሃል የሚባል ነገር አለ። ስለዚህ
ترافي نرسال لنقرو بيشاس يالله چنا ساوكم من دراس كامدو لين يزاري وداشنم إيهن مسلنا برو يوداشن عوف انده تمارا چوبت كوم نگر من دوسرا چوبت منم علي ترا ترم إيهن دمساشن انگري بزوش قادرسو لو تن ديامتا سيول لاشو إيهن ويدو شير مارا قاچون دات رسو بكتاين باري فننا بمرت ويدو اسكب من دقرين درس يكزي عبير سلام كننان تغاري هون چرقو يولين